عليكي اللي استني لحظة بدكوس تواتو بزالي إمامي من عرقاتي تي بيتا كرسان من دنة بدولة هلو أك عشاري لچندي كولوغا كتسدد وغا التسدد تكبرا تودا بستا أفرتا أنتو كي توقع كلمة وستنا دنكورنا وست ودو هالا وعلا كرنة تلي يكتتو بيتا كرسياني تون كاف زك يميادرك يدهنت يهالك الرنت مكنيانت اندونت يسوس يا الدام زر اللبتم لمن قد انقلت ولدا اهنوا مكنياتو كمان نيوم يا الدام زر بيولد نورو نياني ما دالك ولدتنا بزينا تيوب بنيا مالتنو سرزي هي زينا سيتتنو باستر بنيام تاسروان نمتي باستر بنيام يو بطرو هنيتا سبحات بمن لاو عالم يمتقنيو ود ارتودوكساويان የተዋህዶ ልጆች እንደምን ሰነበታችሁ ያምላካችን የእግዚአብሔር ስም የተመሰገነ ይሁን ፓስተር ዳዊት ሞላልኝ ጌታችን ኢየሱስ ክርስቶስ ስጋ አለበሰም በማለት በድጋሜ ዮናታን አስተምሮ የነበረውን የክህደት ትምህርት በአደባባይ እንዳስተማረ በዝርዝር እንመለከታለን እንዲሁም ፓስተር ዮናታን አክሊሉ በድብቅ መላከ ህይወት አባ ወልደ ኢየሱስ ሰይፉ ጋር ሄዶ እግራቸው ስር ወድቆ ይቅርታ እንደጠየቀ እና ያለን አዲስ የሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰቡኑ ቤተሰቦቻችን ደግሞ ኦል የምትለዋን የኖቲፊኬሽን ምልክት ማብራታችሁን እንዳትዘነጉ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ በልጅ ጸደቃል እኮ አታውቁም እንዴ አዳም እኮ በልጅ ነው ጸደቀ አይደለም እንዴ ጧት አቡነ ዘበሰማያትና ሰላም ያልከኝ ሰላም አሰድረኝ መጨረሻዬን አሳምርልኝ አገልጋይ አድርገኝ ንጹህ ልብ ፍጠርልኝ ከመውታችን በፊት በንሳ ጎዳና አምራን ቆርቦ ከመፍረስ አምኑ ከመካድ ሸውረን የሰላም ቀን አድርግልን ስራችንን ባርክልን ትምርታችንን ገለጽልን ቢይ ልጆቻችንን በስራተ ቤተ ክርስቲያንና በስነ ምግባር ኮትኩተን ካሳደግናቸው በጥበብ በሞገስና በእውቀት ያድጋሉ እንዲሁም አባታችን እንደተናገሩት ወላጆችንም ያስመራሉ መልካም ትውልድና ሀገር የሚረከቡ የዛሬ ፍሬዎች የሆኑ ጻናቶች በቃለ እግዚአብሔር ታንጸው ካደጉ ነገ ቤተክርስቲያንን የሚረከቡ እነሱ ስለሆኑ በስነ ምግባር ቤተሰብ የሚኮራባቸው ሀገር የሚጠቀምባቸው ይሆናሉ እነሱም አንደበታቸው የጣፈጠና የተባረኩ ልጆች ይሆናሉ ፍነት የምትሰብከውን ቤተክርስቲያን የአያታችን ርካሽነት የምታስተምረውን ቤተክርስቲያን አውት አምላኪ ሲባክ ሰምተን ሁላችንም ተቆጥተናል አይደል? ይብቆ ለበጎ ሌላ አምላክ የለም አምላካችን እግዚአብሔር ብቻ ነው አሁን አይደል ነገር የሆነው ብዙ ቆይቷል የመጨረሻው ነው የሰማነው ስለታወቶቻችን ሲናገሩ ያለ ድፍረት የማይመስል ምሳሌ ሲመስሉ ዝም ያለው ነገር ሁሉ በዚህ ቤተክርስቲያን ሲናገሩ ዝም ነው ዝምታው ግን ተቀብለናል ማለት አይደል ከጣዖት ጋር ዝምድና የላም ታወት ከጣወት ጣወት ከታወት ዝምድና የላቸው ጨለማ ከብርሃን ብርሃን ከጨለማ ዝምድና የላቸው ታወት ካለ ጣወት ብዙ አባታችን አቡነ አብርሃም የቤተ ክርስቲያን ዳር ድንበር እንዳይደፈር ዘብ የቆሙ አባት ናቸው ታቦትና ጣወት ምን ያህል እንደሚለያዩና ቤተ ክርስቲያን የእግዚአብሔር ማደሪያ እንደሆነች ታቦት የመንፈስ ቅዱስ ማደሪያ የእግዚአብሔር ጸጋ ስጦታ የሚገለጽበት ንዋይ እንደሆነ በግልጽ ለመመኖቹ እያስተማሩ ይገኛሉ አባታችን ከዚህ በፊትም በአደባባይ ብዙ ተጋድሎ የፈጸሙ አባት ናቸው እንደዚህ ያሉ አባቶችን እግዚአብሔር አምላክ ያብዛልን የመናፍቃን የሐሰት ትምህርት ከቅድስት ቤተ ክርስቲያን እውነተኛ ትምህርት እንድንለይና ምእመናንም ተደናግረን በመናፍቃን የሐሰት ትምህርት እንዳንወሰድ አባታችን ወንጌልን ያስተምራሉ ማለሚናት እጥቅ አቀቀቃት
ማማቲስ ትምርትሊስ አለክሊስታኔ ለዛ ወጥቆስ ታዋቶ ባዛሌ ይማመይሊት ታዲዬ ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ ቀባኸኝ። እመቤታችን ቅድስት ድንግል ማርያም በጥበብና በሞገስ ታሳድግሽ። ወላጆችም በእንደዚህ መልኩ በስነ ምግባርና በሃይማኖት እየኮተኮታችሁ ልጆቻችሁን የምታሳድጉ ለብዙዎች ወላጆች አርአያ ትሆናላችሁና እግዚአብሔር አምላክ እንደናንተ ያሉ ወላጆችን ያብዛልን። ኦርቶዶክስ ተከብራ ተወዳ በስታ አፍርታ ነው እንድትኖር ፈልጋው ነኝ። ይሄን ምልሽ ለሚዲያ አይደለም፣ ይሄን ምኑሮ ይሄ ነው። ፋይላም ትቸላሳይ ይችላል ያለው ነገር መሰላችሁ? አንዱ ኢትዮጵያን ጨለማ ውስጥና ድንቁርና ውስጥ ወደ ኋላ ቀርነት ላይ የከተተው በፈጣሪ ፋንታ ፍጥሩን ለማምለክ የሚደረግ ጣዖት አምላክነት ነው። በአንድ ራስ ሁለት ምላስ እንዲሉ ቅድስት ቤተክርስቲያናችንን ባወደሰበት አንደበቱ የድንቁርና መሰረት ናት እያለ በግልጽ ሲሳደብ አይተናል። ነገር ግን እውነታው ምንድን ነው? እቺ ቅድስት ቤተክርስቲያን ለኢትዮጵያ ያላበረከተችው አስተዋጽኦ የለም። ኢትዮጵያ ሲባል ኦርቶዶክስ ተዋህዶ ቤተክርስቲያን በቀዳሚነት ትነሳለች። ቤተክርስቲያኒቱን ከፍ ዝቅ የሚያደርግ የድህነት የኋላ ቀርነት ምክንያት እንደሆነች አድርጎ አፉን የከፈተ ሰው አይቻለሁ። አፍህን ዝጋ እንላለን። አፍ ለክፉ ነገር መከፈት የለበትም። ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ብፁዕ አባታችን እንደተናገሩት ዮናታንም ሆነ ግብረ አበሮቹ የፈለጉትን ማመንና ማስተማር ይችላሉ። ነገር ግን የሌላውን ሃይማኖት መንቀፍ መሳደብ አይችሉም። ኢትዮጵያ ምን አይነት ሀገር ናት? እውነታው ምንድን ነው የሚለውን ከአባታችን አንደበት እንስማ። ቤተ ክርስቲያን ኢትዮጵያዊት ነች። ቤተ ክርስቲያን ሀገራዊት ነች። ይህንን ስንል ስሙን ብቻ ሳይሆን በእምነቷም ውስጥ ያለውን ከእምነቷም ውጭ ያለውን ሁሉንም በማህበራዊ አኗኗሩ በፍቅር በአንድነት አስራ አንድ አድርጋ ይዛ የኖረች ይዛም የምትኖር ስንዶ መቤት ነች። ስለዚህ ይህንን እንዲያውቁላት አትፈትኗት፣ ትግስቷንም አታስጨርሷት። ምክንያቱም እኛ መዋጋት ካለብን እርስ በርስ ሳይሆን ድህነትን እንዋጋው፣ ድንቁርናን እንዋጋው። ቤተ ክርስቲያን ድንቁርናን ስትዋጋ የኖረች ነች። የዛሬ ትምህርት ቤቶችን ብዛት፣ የዛሬ ዩኒቨርሲቲዎችን ብዛት አይደለም የምናይ። ከዘመናት በፊት ትምህርት ቤት ሳይኖር አይደለም በዩኒቨርሲቲ ደረጃ ፊደል ማስቆጠሪያ መንግስት ሳይኖረው ቤተ ክርስቲያን ፊደል ማስቆጠሪያ ነበራት፣ ማስነበቢያ ነበራት፣ ቁም ጽሑፍ ማስተማሪያ ነበራት። ለዚች ሀገር ብዙ አድርጋለች። ቢነገርም የማያልቅ ብዙ ታሪክ አስመዝግባለች። በእርግጥም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለዚች ሀገር ያላበረከተችው ምንም አይነት ነገር የለም። በስነ ጽሑፉ በቀን አቆጣጠር የካላንደር ስርዓት ቀናቶቹ በጠቅላላ የቅድስት ቤተ ክርስቲያን ፍሬ በቅድስት ቤተ ክርስቲያን ተጠብቀው የኖሩ እስከ ዛሬም ድረስ ኢትዮጵያውያን የሚጠቀሙባቸው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታይ ውጪ ያሉ የተለያዩ ኢትዮጵያውያን እስከ ዛሬ ድረስ በኢትዮጵያዊነታቸው የሚኮሩባቸውና የሚገለገሉባቸውን ብዙ አስተዋጽኦች ያበረከተች እናት ቤተ ክርስቲያን ናት። የአዲስ ኪዳን ቤተ ክርስቲያን የወንጌል አብያተ ክርስቲያናት ህብረት አባል አይደለም ብሏል የቦርድ አባል ብሎ በሚዲያ ተነግሯል። ይህ እውነት አይደለም። እንግዲህ በወንድማችን አገልጋይ ዮናታን አክሊሉ የሚመራው ቤተ እምነት የኢትዮጵያ ወንጌል አብያተ ክርስቲያናት ህብረት አባል ከሆነ ሁለት ዓመት አልፎታል። ይህንን በተለያዩ ሚዲያዎች ቆመን ገልጸናል። የተፈጠረውን ነገር መነጋገርና መፍታት ራሱን የቻለ ጉዳይ ነው።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ማህበር ዮናታን አክሊሉ የሚመራው ቤተ እምነት እንደማያውቁትና በግሉ እንደሚፈነጭ ማስቆምም እንደማይችሉ በግልጽ መግለጫቸው ላይ ተናግረዋል። ማንንም ይሳ ከመጽሐፍ ቅዱስ የተቃረነ ነው አልቀበልም ይሄን ማለት መብቴ ነው። ግን ምናልባት በሌላ አይነት መልክ ትንሽ ስሜትን በሚጎዳ ወይም በሌላ መንገድ ተናገር ሰው በሚኖርበት ጊዜ ይህንን በአግባቡ ማየት ያስፈልጋል። በሟርተኝነት አናምንም። ሰውን በተለያየ መንገድ ገንዘብ በሚዘርፉ ሰዎች አናምንም። ዛሬ ትናንትና ምንም ትንቢት የማይተነቡ ዛሬ እርቅ ሰላም ሲመጣ እልቂት የሚተነብዩ ሰዎች አሉ። ሞት በሰዎች ላይ ትሞታለህ፣ ትጠፋለህ ምናምን። እዚህ ጋር እንደሰማችሁት አመራሮቹ የማንቀበለውን አስተምሮ አለመቀበል መብታችን ነው፣ የምናምንበትን ማስተማር እንችላለን። ነገር ግን ሌላውን ለማብሸቅ ብለውን የጠቀሱት የሌሎችን ሃይማኖት በአደባባይ መንቀፍ አይገባንም እያሉ ነው። አንዳንድ ሰዎች እግዚአብሔር ያላሳያቸውን ጭምር እግዚአብሔር እንዲህ ብሎኛል እንዲህ ያሳየሎኛል ብሎ የሚቀባጥሩ ሰዎች አሉ። እሱን እንቀበል። እኛ እንዲህ አይደለም ባህላችን ብይሻል የወንጌል አማኞች እኛ አሁን ዮናታን አክሊሉ የሚያደርገው ስርዓት ላይ አይደለንም። እኛ እንደዛ ኖረን አናውቅም። ይሄ የአዲሱ ትውልድ እንቅስቃሴ ነው። በግልጽ ነው። ለምን መሰለሽ? እኛ ለምሳሌ ሰው ጌታን ተቀበለ አይደለ? ጌታን ተቀበለ መድረካችን አደባባይ እናወጣው። እሺ፣ አብስለን ተምሮ ደህንነት፣ ክትትል፣ ደቀ መዝሙር ተምሮ ነው። እኔ ለምሳሌ አውሊያ ከአውሊያ ጋር የተያዘ ላይፍ ልናነሳ እንችላለን። እስራት ስንል ኦርቶዶክስ በምኗም ባስተምሯ እስራት የምትፈታ ቤተክርስቲያን ነች እንጂ የምታስር አይደለችም። በዶግማዋና በቀኖናዋ ነገር ግን በኦርቶዶክስ ቤተክርስቲያን ውስጥ ድብትርና የሚሰሩ ሰዎች አሉ። በነገራችን ላይ አሁን አንዳንዱ ተቋሟ ስለማያውቃት እኮ ነው። በቅርብ ቀን እኮ ያወገዘቻቸው ባህታውያንና አጥማቂያኖች እኮ አሉ። ያወገዘቻቸው ኦፊሻል ታምር አላደረጉም። እነዚህ ሰዎች እግዚአብሔር አልተጠቀመባቸውም፣ ተጠቀሙባቸው። ከስርዓት ውጭ ነው ብላ ተቃውማለች፣ አውግዛለች። እኛ ጋር ማን ያወግዛቸው? አደባባይ ላይ እነሱ ስላሉ እኮ እነሱ የእኛ መሪዎች ሁሉ እስከሚመስሉ ድረስ እየታዩ ነው። በነገራቸው ፓስተር ቢንያም ሽታዬ ቅድስት ስለሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እውነተኝነትና ለሀገሪቷም ያደረገችውን አስተዋጽኦ የሌላ እምነት ተከታይ ሆኖ በግልጽና በአደባባይ የሚናገር ወንድማችን ነው። እግዚአብሔር አምላክ እንደዚህ ያሉ ቅን ልብ ያላቸውና እውነትን በአደባባይ የሚናገሩ ግለሰቦችን ያብዛልን። ህይወት ሰረቀ እባላለሁ። የፓስተር ቢንያም ባለቤት ነኝ። ኦኬ፣ ስንት ልጅ አላችሁ? አምስት ወንድ ልጆች አሉ። አምስት ወንድ ልጆች አሏችሁ? አንድ ዜና ተላልፎ ነበረ፣ በዜናችሁ በእኛ ማለት ነው። ስለዚህ ይሄ ዜና ስህተት ነው፣ ፓስተር ቢንያም ታስሯል ነው የምትይው? አዎ፣ ፓስተር ቢንያም ያው በጥሩ ሁኔታ ቢገኝም ያለው በእስር ቤት ነው ያለው። ማዕከላዊ ታስሮ ነው ያለው። ማዕከላዊ ታፍኖ ነው የተወሰደ። የት እንዳለ አይታወቅም ምናምን የሚሉ ዜናዎች ሁሉ ሰምተናል። ይህም ስህተት ነው። የት እንዳለ ይታወቃል። ታፍኖም አልተወሰደም፣ እኛም እያገኘነው ነው። ስለዚህ ያው በምርመራ ላይ ነው ያለው ማለት ነው። አዎ፣ በምርመራ ላይ ነው ያለው። ዋናው በጥሩ ሁኔታ ላይ መሆኑ ነው፣ በምርመራ ላይ መሆኑ ነው። ያም ሆኖ እዚህ ላይ መናገር የምንፈልገው ፓስተር ቢንያም የተናገረውን ነገር እኔ ማስተያየት መስጠት ስላለብኝ ነው። ሰምቼዋለሁኝ። እንደውም የሌሎች እምነት ተከታዮች ሰላምን በዚች ከተማም ሆነ በሀገራችን እንዲመጣ ከፈለጉ የፓስተር ቢንያምን መንገድ መከተል አለባቸው። ፓስተር ቢንያም ደፍሮ ነው የራሱን ተከታዮች ይወቅስ፣ የራሱን አማኞች ነው ይወቅስ። ይህ ሰው ሊሸለም ነው የሚገባው፣ ሊታሰር አይገባው። ይህን የምለው ለሰላም ነው የምትሰሩ፣ በተለያየ ቦታ በተለያየ እርከን የምትገኙ የመንግስት አካላትም ይህን ነገር ልታስቡበት ይገባል። እንደ ፓስተር ቢንያም አይነት ሰዎች ሊሸለሙ ነው የሚገባቸው። አቁሙ ነው ያለው፣ ሰምቼዋለሁ። ምንድን ነው በዚህ ጉዳይ ላይ የምንታረቅ? እግዚአብሔርን እናመልካለን ካል ለምን ወንድሞቻችን እናስቀይማለን ያለው። አጠቃላይ ይዘቱና ጭብጡ ይሄ ነው። እና ተቆጥቷቸዋል የራሱን ሰዎች። እና መጽሐፍ ደግሞ ደፍሮ የሚገስጽ ሰላምን ያደርጋል፣ በአይኑ የሚጠቅስ ግን መከራን ያመጣል ያለው። ስለዚህ ፓስተር ቢንያም ደፍሮ ነው የገሰጸው። የምንኖርባት ዓለም ቅኖች የሚበደሉባት
እውነተኞች የሚገፉባት ዓለም ናት። ፓስተር ቢንያም እውነታን በመናገር ያመነበትን በግልጽና በአደባባይ በመመስከር የሚታወቅ ወንድማችን ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ በአንዳንድ ግለሰብ የፕሮቴስታንት እምነት ተከታዮች እየወረደባት ያለውን የስም ማጥፋት ዘመቻና ስርዓቷን የማጣጣል ብልግናና ስርዓት አልበኝነት ትክክል እንዳልሆነ ጸባጫሪነት እንደሆነና ይህ ነገር እንደማያዋጣ በግልጽ ለአማኞቹ በመናገሩ ታስሮ ነበር። አሁንም ቢሆን እውነትን የሚናገር ስለ እውነት የሚመሰክርና ከእውነት ጎን የቆመ እንጂ ታስሬ ነበር ብሎ በመፍራት ሐሰትን የሚናገርና ያላመነበትን ነገር በአደባባይ የሚናገር ግለሰብ አይደለም። ኢየሱስ ያዳም ዘር የለበትም። ለምን ከድንግል ተወለደ? ይሄ ነው ምክንያቱ። ከማንኛውም ያዳም ዘር ቢወለድ ኖሮ እኛን የማዳም ጉልበት አይኖረው። ምክንያቱም በአዳም የተወራረሰ የውርስ ኃጢያት ይኖርበት ነበር። ኢየሱስ ግን ያለ ውርስ ኃጢያት ምንም ያዳም ዘር ሳይኖርበት በመንፈስ ቅዱስ አማካኝነት ከድንግል ማርያም ተወለደ። ስለዚህ የማዳን ብቃት ያለው እዚህ ምድር ላይ ኢየሱስና ኢየሱስ ብቻ ነው። የሚያጸድቅ ኢየሱስ ብቻ ነው። ስለዚህ አንድ ሰው በጽድቁ መመካትና በጽድቁ መደገፍ የሚፈልግ ከሆነ ክርስቶስን በማመን የሚያመጣው እንጂ 30 ቀን ተራራ ላይ ስለጾመና ስለጸለየ አይደለም። ከዚህ በፊት ፓስተር ዮናታን አክሊሉ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ሥጋ አልነሳም በሚል አስተምሮቱ ከራሱ አማኞች ብዙ ተቃውሞና ትችት ደርሶበት ነበር። ከዛ በኋላም አስተካክያለሁ ብሎ በድጋሜ ተናግሯል። አሁን እንደሰማችሁት ፓስተር ዳዊት ሞላልኝ ጌታችንና መድኃኒታችን ኢየሱስ ክርስቶስ የአዳምን ዘር አልነሳም የአዳም ዘር አይደለም እያለ በግልጽ ያስተማረ ነው። እነዚህ ግለሰቦች መጽሐፍ ቅዱስን አንብበው አያቁም ወይ? ገልጠው ራሱ ያቃሉ ወይ የሚል ጥያቄ የሚያጭር ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ የአዳምን ሥጋ ነሳ እንጂ የሰውን ሥጋ አልነሳም ብሎ ቅዱስ ጳውሎስ ይነግረናል። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይም የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ብሎ ኢየሱስ ክርስቶስ የዳዊትን ሥጋ እንደነሳ የአብርሃምን ዘር እንደነሳ ሰው እንደሆነ በግልጽ ይነግረናል። አባ ለአባነታቸው ዛሬ ለደረሱበት ማዕረግ ክብር ያደረሰቻቸው ቤተክርስቲያን ናቸው። እኔ ባዶ እግሩን ባዶ እግራቸውን ነው አባን ማቀ ባዶ እግራቸው ልጅነቱ ፍጥነቱ ምኑ ስላለ እና ሸራተን ሆቴል የሄዱት እሳቸው እኔ ወዲያው እናንተ ዩቲዩብ ላይ ዱጣ እንደዚህ እንልቀቀው ምናምን ሲባል ቆይ ያልኩት ለዚህ የጸጥታ ሰዎችም ናቸው ለኔ ነገሩኝ። እናንተ ትደክማላችሁ አርቲስት ዳንኤልና አባ ወልደ ኢየሱስ ከዮናታን ጋር ሸራተን እንትን ይያሉ ነው ዮናታን አባ አግር ላይ ወድቋል ስለዚህ ምን እንደተባባለ ብር ተቀብለው ሊሆን ይችላል ብራችሁ ነበር ያላችሁት። ወዲያውም አባ ጋር ደወልኩኝ አባም ነገሩኝ ዳንኤል ጋር ደወልኩኝ አርቲስት ዳንኤል ጋር ነገረኝ። ምንድነው ሁለቱም ያሉት በተለይ ዳንኤል ያለ እንደ ሃይማኖቴ የኪዳነ ምሕረት ወዳጅ ነኝ ታውቃላችሁ ይሄን ነገር ስሰማ ተበሳጨሁ። ሀገሪቷ በዚህ ጦርነት በዚህ የዘር በዚህ የምን አለባት የሃይማኖቶች ጉባኤ የሚባሉት ጋር እጄ እነሱ ጠየቁ የፕሮቴስታንቶች ላይ ለምን አልኩኝ እሱ የኛ አባል አይደለም የሚንቀሳቀሰው ብቻውን ነው ስለዚህ ራሱን አነጋግረው ተባለ። ብደውልለት አያነሳም መልእክት አስቀመጥኩለት ደወለልኝ እንደውም ላገኛለ ተገናኘን አወራን በቃ ይሄን እንደያ ለምን እንድታደርጋለን ያልኩት ምን ማለት ነው ምንድነው ባክግራውንድ እንደ አንድ ክርስቲያን ነው የምጠይቀ እንደ አንድ ኢትዮጵያዊ ዜጋ ነው የምጠይቀ አልኩት። ወደ አባን አየኋቸው አባ ደግሞ ለሌላ ጉዳይ ነው የሄድኩታልና ቴክስት ያደርግልኝ ነው እንጂ ስልኩን ሲደውል አላነሳውም አላቆም አርቲስቱን ያባቱን ስም አላውቅም። አባ አንድ ጊዜ ፈልጎታል ሲል መጣው አቤት እንዴት ነደና ነው ልጅ ብለም መስከል አሳለፍኩት አይ እንደዚህ እንደዚህ ይላል ነው ዮናታንን ሳነጋግረው ዮናታን አላላቸው ምን ብሎታል ዮናታን አጥፍቻለሁ አንጥረኞች ምናምን ያልኩትን አንስቻለሁ በቴሌቪዥን ላይ በመናምን የለቀቅኳቸውን ካሉ አነሳለሁ እምትችል ከሆነ አባቶች ጋር ወስደህ አስታርቀኝ እንደገና ደግሞ እንትን ምድር አርጋ አንተ በየትክበት መንገድ እኔ ደስ ብሎኛል ብሎ አለኝ። እንዶ ቢታረቅ በየሰለ አባን አገኘው አባና አመጣውላችሁ አባ ደግሞ ልክ ሲመጣ መነጽር አርጎ ነበር እኔ ያየሁት ልጁን ነው እንጂ እሱን አይደለም እንደመጣ አግሬ ላይ ወደቀ። አባ እንደዚህ ልጅ ትክክል አይደለም ስነ ስርዓት ይሄ የግል ጉዳይ አይደለም ለዚህ ነው እንደጠራኸኝ ይሉታል ዳንኤልን ማለት አንተ የሰደብካት የኔን ቤተክርስቲያን
አንተ ያወረድካት የኔን እናት ድንግል ማርያም የጌታን እናት ምን ሳገባና ነው አንተ ታምረ ማርያም ዛሬ አንበት መሳቂያ መሳለቂያ ምታደርገው ትርጉሙን ታቀዋለህ ወይ ሁላችንም የምንሞትለት ነገር ነው ያነሳው ድፍረቱ አልበዛም ወይ እኔ እናንተ የኔን አምልኩ የኔን ያምላኬን እናት ነው የተናገርከው ስለዚህ ህግ በሚዳኘን ይዳኘናል ይህ ከኔ ጋር ግል እዚህ እንደዚህ ስትቶ ሌላ ሰው ቢያየኝስ ምንድነው ያሰባችሁት ብዬ ተቆጣ አባ ይቅርታ እኔ እንደዚህ አይቼው ተርሞ ዳንኤልም አለ እሱም በቃ እንትናል አሁን እዛ በቆምክበት አውደ ቤተክርስቲያን ያስፋጨው ያስጨበጨብካቸው ጎረምሶች እዛው ነው ተሳስቻለሁ ይቅርታ ብለህ ማለት ያለበት ህግ ነው እንጂ የሚዳኘህ ከዚህ በኋላ ከግለሰብ ጋር ከሊቃነ ጳጳሳት ጋር የምታደርገው ነገር የለም ብለው እንደተለያዩ ነገሩኝ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የካህናት መምሪያ ኃላፊ የሆኑት አባ ወልደ ኢየሱስ ሰይፉ ለቅድስት ቤተክርስቲያን ዘብ ከቆሙ አባቶች መካከል አንዱ ናቸው። በአጋጣሚ ሸራተን ለጉዳይ ሄደው ከፓስተር ዮናታን ጋር ተገናኙና ፓስተር ዮናታን ተንደርድሮ ሄዶ እግራቸው ስር እንደወደቀና ይቅርታ እንደጠየቀ የተመለከቱ የታዘቡ ግለሰቦች ነበሩ። በቪዲዮና በፎቶም ለማንሳት የሞከሩ ግለሰቦች ነበሩ። ነገር ግን ለአባታችን ጉቦ ሰጥቷቸው ይቅርታ ጠይቋቸዋል። በግል ለአባታችን ጉቦ ሰጥቶ ነገሩ በግለሰብ ደረጃ ተቋጭቷል እያሉ ሲያሶሩባቸው ነበረ። እውነታው ግን እንደሰማችሁት ነው። አባታችን ለሌላ ጉዳይ ሄደው በአጋጣሚ ስለተገናኙ ዮናታን አጋጣሚውን ተጠቅሞ በግለሰብ ደረጃ ይቅርታ ጠይቋቸዋል። ነገር ግን አባታችን የበደልከው እኔን ሳይሆን ቤተክርስቲያንን ነው፣ ቤተክርስቲያንን ይቅርታ መጠየቅ ካለብህ ደግሞ በይፋ በሚዲያ ይቅርታ መጠየቅ ትችላለህ፣ ቢሆንም ግን ነገሩ በህግ ስለተያዘ ህግ ነው የሚዳኘን ብለው እንደመለሱለት ዘመድኩን ደውሎ ጠይቆላቸው አረጋግጠው ነግረውታል። እኚህ አባት ከመጀመሪያው የፕሮቴስታንት የስድብና የአመጽ እንቅስቃሴ ጀምሮ ቅድስት ቤተክርስቲያናችን ጎን ቆመው ሲሟገቱና መግለጫ ሲሰጡ የነበሩ አባት ናቸው። ምን አረገች እቺ ቤተክርስቲያን? ምንድነው በደሏ? ሁሉ አቃፊ አይደለች እንዴ? ከሁሉ ጋር ከተሰደደው ጋር አልተሰደደችም? ከታሰረው ጋር አልታሰረችም? ከሞተው ጋር አልሞተችም? ከተራበው ጋር አልተራበችም? ሁሉን ሆና የኖረች ቤተክርስቲያን ናት። ሁሉን ሆና ለኖረች ቤተክርስቲያን ደግሞ ይሄ አይገባትም። እንደ ህግም በህግ እንጠይቃለን። በሀገሪቷ ላይ ህግ አለ፣ በህግ እንጠይቃለን። ሁሉም በሚችለው ቤተ እምነቱ የማምለክ ሃይማኖቱን የማስፋፋት ሃይማኖቱን የማራመድ ስልጣን አለው። ነገር ግን አንዱ ሃይማኖት በአንዱ ላይ ጦርነት ማወጅ አይችልም፣ የስድብ ናዳ ማወጅ አይችልም። ስለማይችልም ነው ዛሬ እኛ የሌላውን ያልነካ ነው የማንነካው። ብዙ ስድብ ተቀብላለች ቤት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ ብዙ ነቀፌታ ተቀብላለች ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ ብዙ ስደት ተቀብላለች ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን። ግን ይበቃናል። ይቺ ቤተክርስቲያን ተበድላ ይሆናል እንጂ አልበደለችም፣ ተገፍታ ይሆናለች እንጂ አልገፋችም። ለሀገር ካደረገችው አስተዋጽኦ አንጻር በዚህ ዘመን የሚደረግባት ግፍና መከራ አይገባትም። በየጥምቀቱ ታቦት አታወጡም እየተባሉ ምዕመኖቿ ሊሰቃዩባት አይገባም። ለአባታችን መምህር አባ ወልደ ኢየሱስ ሰይፉ እግዚአብሔር አምላክ ረጅም ዕድሜ ከሙሉ ጤንነት ጋር ይስጥልን። አባታችንን ቃለ ሕይወት ያሰማልን። ክፉ ነገር ሳይነካቸው እንደዚህ ያሉ አባቶችን ረጅም ዕድሜ ሰጥቶ ያቆይልን እንላለን። ውድ የተዋህዶ ልጆች ኦርቶዶክሳውያን፣ ለዛሬ ያዘጋጀንላችሁ ይህንን ይመስላል። ለቻናሉ አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። ሰብስክራይብ ያደረጋችሁ ቤተሰቦች ደግሞ ኦል የምትለዋን የኖቲፊኬሽን ምልክት ማብራታችሁን እንዳትዘነጉ። ሰላመ ክርስቶስ ሰላመ ድንግል ማርያም ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር። ወእስከ ለዓለም ሰዓሊ ለነ ቅድስት